መቀሌ ከፍተኛ ጭንቀት ተፈጥሯል። የህዋት ታንኮች ላንቃቸው እንዲዘጋ ተደርጓል። የህዋት የጦር ጀነራል ተገድሏል። የከበባው ጊዜ ያበቃ ነው። ታጣቂዎቹ በተቀመጠው የጊዜ ገደብ እጅ እየሰጡ ነው። ግራካሶ ተራራ እጅግ አስደናቂ ኦፕሬሽን ተሰርቷል። ወሳኝ የሚባሉት ቦታዎች ነጻ እየወጡ ነው። የህዋት ታጣቂ በከበባ ቀለበት ውስጥ ገብቷል። በራማያ ባላ ጨርጨር መስመር እላሽ ጭራሹ ጊያ እየተደረገ ነው። ሽሬ ነጻ መውጣቷ ጦርነቱን ተገባዷል ያስባለ ነው። የህጓት አመራሮች ጣፈንታ ገና አልታወቀም። ትልቋ አየር ማረፊያ በቁጥጥር ስር ገብቷል። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ሰበር የግንባር መረጃዎችና ሌሎች ወቅታዊ ዜናዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ወደ ራያ ግንባር መረጃዎችን አልፋለን። አለማጣ ከተማ አሁንም በጥንቃቄ ተከባለች። ወደ ከተማው የሚወጣ ሆነ የሚገባ ምንም አይነት ተንቀሳቃሽ አካል የለም። ምንም የተኩስ ድምጽ የለም። የወገን ጦር የከተማውን ምዕራባዊ አቅጣጫ ተከትሎ ባሉበት ሰንሰለታማ ተራራዎች በተጠንቀቅ ቆሟል። ከግራካሶ የሚመጣ ወይም የሚወጣ የጠላት ኃይል ካለ በሚል መውጫ መንገዱ ዝግ ተደርጓል። ከራያ ቆቦ ወደ ከተማው ግቡ የሚል የበላይ አካል ትዕዛዝ እየተጠበቀ እንደሆነ የኢትዮኒውስ ምንጮች ገልጸዋል። ዋጃ ከተማ ጥሙጋና አየር ማረፊያ አካባቢ የጣረ ሞቱን ለመጓጓት የሞከረው ኃይል በግራና ከኋላ በመከላከያ በቀኝ በኩል በፋኖና በልዩ ኃይሉ ቀለበት ውስጥ ገብቶ ከጥቅም ውጪ ተደርጓል። በርካቶች ህይወታቸውን ለማሰንበት እጅ ሰጥተዋል። ከሰሜንስ የዘረፉትና ህጓት ሲገለገልባቸው ከነበሩት ታንኮች መካከል አራቱ በዋጃ መስመር ተማርከዋል። ከፊሎቹም ወድመዋል። ስምንት አነስተኛና መካከለኛ መድፎች ባሉበት እንዲወድሙ ተደርጓል። ከዋጃና አየር ማረፊያ የተረፉት የህጓት ታጣቂዎች ወደ መሆን ያቅጣጫ ፈርጥጠዋል። በራማ በኩል አሁንም ፍጥጫው ቀጥሏል። ቢሶበር ባላ ከባድ ውጊያ እየተደረገ ነው። በቢሶበር ጨርጨር ቀድሞ ለመቁረጥ የወገን ኃይል በአስገራሚ ፍጥነት እየገሰገሰ ነው። ኩቢ ድርባ፣ ራያ ሜዳ፣ ሰሌን ውሃ የሰፈረው የህጓት ታጣቂ በተስፋ መቁረጥ የጀመረው ጦርነት ራሱን አንድዶ በልቶታል። ጥቅምት 8 በማለዳው አካባቢዎች ነጻ እየወጡ ነው። ወደ ግራካሶ መረጃችን እናመራለን። ከባህር ወለል በላይ 2800 ሜትር ገደማ የሚለካው የግራካሶ ተራራ በኢትዮጵያ ታሪክ አያሌ ጦርነቶች ተደርገውበታል። ህጓት በመጀመሪያው ህግ ማስከበር ወቅት ለ25 ቀናት እጅ ሳይሰጥ የቆየበት ብቸኛ ቦታ ግራካሶ ተራራ ነበር። ተራራው ባለማጣና ኮረም መካከል ይገኛል። በዚህ ተራራ በእያንዳንዱ ክፋይ ህጓት በጥንቃቄ ከመልክዓ ምድሩ ጋር እየተስማሙ ከመሬት ውስጥና ከመሬት በላይ የረቀቁ ምሽጎችን ገንብቷል። የህጓት ንብረቶች የሆኑት እነ ሱር ኮንስትራክሽን ከዲዛይን ስራ እስከ ሲሚንቶ ማቅረብ ተሳትፎበታል። ህጓት በራሱ አጠራር ደቡብ ትግራይ እያለ የሚጠራውን የራያ ወፍላ፣ የራያ አለማጣ፣ የራያ ባላ፣ ማይጨው፣ ጨርጨር ከደጋ እስከ ቆላ ይከላከልልኛል ብሎ የተማመነበት ቦታ ግራካሶ ነበር። አልሆነም። ከራያ ቆቦ፣ ከመርዋ፣ ከግዳን፣ ከዛታ የተመመው የህወሓት ታጣቂ ግራካሶ እንዲሰፍር ትዕዛዝ የተሰጠው ህወሓት በተራራው ካለው የበዛ መተማመን ነበር። ሁሉም የግንባሩ የጦር መሳሪያዎች ወደ ግራካሶ ተራራ ሄደው ወደ አራቱ ማቅጣጫ እንዲጠመዱ ተደርጓል። አሁንም በዚህ ምሽግ ቢበዛ ወራትን ካልሆነም ሳምንታት እንደሚዋጉ ህወሓቶች እርግጠኞች ነበሩ። የወገን ኃይል በታሪክ በደማቁ የሚጻፍለትን ታሪክ ሰርቷል። አንድ ጥይት ሳይተኩስ ግራካሶን አምክኗል። ከዛታ ወደ ወንበረት፣ ከወንበረት ወደ ፍላ ሚካኤል የተጓዘው የወገን ኃይል በተጠቀሱት ቦታዎች የህጓትን ኃይል ዱቄት ካደረገ በኋላ ባልተገመተ ቦታ በቃለም በኮረም በኩል አዲጎሹ በዚህ ጥንቃቄ በተሞላበት የወገን ኦፕሬሽን ነጻ ወጣ። አሁን ግራካሶ ቁልቁለት ሆኗል። የወገን ኃይል ባናቱ መውጣቱን የሰማው የህወሓት ታጣቂ ለአመታት ለወራት የተዘጋጀበትን ግራካሶን ጥሎ ወደ ጎላጅ ጊዮርጊስ አቅጣጫ ወደ መሆኒ ፈርጥጧል።
ይህን የሰሙ ወታደራዊ ተንታኞች ጦርነቱ በወሳኝ ግንባር ወሳኝ የድል ምዕራፍ ተቀዳጅቷል ብሏል። ኦፕሬሽን ግራካሶ ተጠናቀቀ። ወደ ኮረም ግንባር እናመራለን። ዙሪያውን በተመሳሳይ ሁኔታ በጥንቃቄ ተከባለች። የጠላት ኃይል ወደ በር ተክላይ ፈርጥቷል። ወገን ያውራ ጎዳናውን አቅጣጫ ይዞ ወደ አሸንገ ሐይቅ ማይጨው መስመር እየገሰገሰ ነው። ከ450 በላይ የህወሓት ታጣቂዎች ከነመሳሪያቸው ተንበርክከው ተማርከዋል። ሽሬ ከተማን ለመታደግ ህወሓት ለ24ኛ ጊዜ ሞክሯል። ያለ የሌለ ኃይሉን በተደጋጋሚ ያመጣ ወደ ጭድነት አስገብሯል። በመጨረሻም የሚተማመንበትን ታንከኛ ጦር አሰልፏል። የሆነው ግን ህወሓት ያልገመተው ነው። የመጣው ሜካናይዝድ ጦር ሙሉ በሙሉ ተደምስሷል። የሜካናይዝድ አዛዥ ጀነራል ተደምስሷል። የጀነራሉን ማንነት የማጣራቱ ስራ ቀጥሏል። ከሽሬ ወደ ሽራሮ፣ ከሽሬ ወደ አክሱም፣ ከሽሬ ወደ ተከዜ፣ ከሽሬ በደደቢት ወልቃይት ያሉት ጎዳናዎች በቁጥጥር ስር ሆኗል። ደደቢት ያለው የህወሓት ጦር ከበባ ውስጥ ከገባ እነሆ ሶስተኛ ቀኑን ይዟል። ደደቢት ላይ የህወሓት ፍጻሜ እንዳይሆን እየተከላከለ ቢሆንም ከዋናው እዝ ስለተቆረጠ ሚናልባ ሆኗል። ሽሬ ከተማ ነጻ ወጥታለች። ሽሬ አየር ማረፊያ በቁጥጥር ስር ገብቷል። ከሱዳን ከግብጽ እየተነሱ የኢትዮጵያን የአየር ክልል እየጣሱ ሽሬ የሚገቡ አውሮፕላኖች ካሉ አሁን ዋጋቸውን ያገኛሉ። የሽሬ ነጻ መውጣት መቀሌ ትርምስ ፈጥሯል። ህወሓት በጭንቀት ተወጥሯል። ሌሊቱን አስቸኳይ ስብሰባ የተቀመጡት ህወሓቶች ምን እንደወሰኑ አልታወቀም። ለትግራይ ህዝብ ህወሓት ከሚነግረው በተቃራኒ ሆኗል። ራማ ነጻ ወጥታለች። የወገን ኃይል ወደ አድዋ እየገሰገሰ ነው። ሰለክላካ ተከባለች። አዲግራት በጥንቃቄ ተከባለች። አሁን ሁኔታዎች ተለዋውጧል። የህወሓት ቀን እየጨለመ ይመስላል። የተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ሌላው መረጃችን የአውሮፓ ህብረት የኢትዮጵያ መንግስት ኃይሎች ከኤርትራ ኃይሎች ጋር በመተባበር በትግራይ እያካሄዱት ያለውን ወታደራዊ ዘመቻ እንዲያቆሙና ኤርትራ ጦሯን ከኢትዮጵያ እንድታስወጣ አዲስ ባወጣው ዛቻ አዘል መግለጫ ጠይቋል። ህወሓትም ከተጨማሪ ወታደራዊ ጥቃቶች እንዲቆጠቡና በአማራና አፋር ክልሎች የጠባጫሪነት ድርጊቱን እንዲያቆም ህብረቱ አሳስቧል። ህብረቱ በትግራይ ክልል በሽሬና አዲ አሮ እየተካሄደ ስላለው ግጭት የሚወጡት ሪፖርቶች መንግስትና ህወሓት ግጭቱን በሰላም ለመፍታት ከገቡት ቃል ጋር ይቃረናል ብሏል። ህብረቱ አፍሪካ ህብረት መራሹ የሰላም ንግግር በቶሎ እንዲጀመር ጠይቋል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሰሜን ኢትዮጵያ በአስቸኳይ ተኩስ እንዲቆም ትላንት ምሽት በሰጡት መግለጫ ጠይቀዋል። በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየመጣ ነው በማለት ያስጠነቀቁት ጉተሬዝ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አድርገዋል። ለግጭቱ ወታደራዊ መፍትሄ አይኖረውም ያሉት ጉተሬዝ አፍሪካ ህብረት መራሹ የሰላም ንግግር በአስቸኳይ እንዲጀመር ማሳስበዋል። በመጨረሻም የሆልዲያ ከተማ አስተዳደር የጸጥታ ምክር ቤት አስቀምጧቸው ከነበሩ ውሳኔዎች ከሶስት ውጭ ያሉትን ውሳኔዎች ማንሳቱን አስታውቋል። የከተማዋን አሁናዊ ሁኔታ መነሻ በማድረግ ከትላንት ማለትም ጥቅምት 7 ቀን ጀምሮ አስቀምጧቸው በነበሩትና ከጦር መሳሪያ አያያዝ፣ ከሰራዊት ልብስ አጠቃቀም፣ የሰዓት እላፊ ገደብ ውጪ ሌሎችን ውሳኔዎች ማንሳቱን አስታውቋል። ያልተነሱና ባሉበት የሚቀጥሉት ውሳኔዎችም አንደኛ፣ ከጸጥታ መዋቅር ውጪ በከተማችን በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ነው። ሁለተኛ፣ ከተፈቀደላቸው የመንግስት የጸጥታ አካላት ውጪ የሰራዊቱን አልባሳት መልበስ የተከለከለ ነው። ሶስተኛ፣ ለእግረኛ የተቀመጠው 4 ሰዓት የሰዓት እላፊ ገደብና ለተሽከርካሪ የተቀመጠው 3 ሰዓት ገደብ ባሉበት የሚቀጥሉ ይሆናል ተብሏል። ከእነዚህ ውጪ ተቀምጦ የነበሩ ክልክላዎች የከተማዋን አሁናዊ ሁኔታ መነሻ በማድረግ ተነስተዋል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለዚህ ሰዓት የተመረጡ አዳዲስ የግንባር መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን ሰብስክራይብ ማድረግ አትርሱ። በያላችሁበት ጤና ይስጥልን።